ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ ከሰሞኑ በቤንሻንጉል መንግስትና በታጣቂዎች መካከል የተደረገውን ስምምነት በሁለት ሽፍቶች መካከል የተደረገ ስምምነት የሚል የተቃውሞ ድምጽ ከወደ ክልሉ ተሰምቷል። ስምምነቱ አስነዋሪ ስለመሆኑም ነው የተገለጸው። በሌላ በኩል የክልሉ ርዕሰ መስተዳደር አቶ አሻዲል ነገርየውን ተገቢ ሲሉ አግዝፈውታል። በስፍራው ያለው ግብራኤልም ስለ ጉዳዩ ያለው ነገር አለ። በጉዳዩ ላይ ያገኘነውን ዝርዝር መረጃ እናቀብላችኋለን። በትላንትናው ዕለት የግብጹ የውጭ ጉዳይ ሚኒስትር ሁለተኛ ዙር የህዳሴ ግድብን በተመለከተ ያነሱት ተናሳብ ኢትዮጵያ ምላሽ ሰጥታበታለች። የነና ሌሎች ከግድቡ ጋር የተያዙ ጉዳዮችን የሚዳስስ መረጃ ይዘናል። ምርጫ ቦርድ ያራዘመውን የምርጫ ቀን መቼ መደረግ እንዳለበት ቀን ቆርጧል። ምርጫ ቦርድ የቆረጠውን ቀን ነግራችኋለን። ከወደ አማራ ክልል አሜሪካ ኤምባሲ አምባሳደር ዘለገና ጠንከር ያለ ደብዳቤ መላኩም ተረጋግጧል። ለመሆኑ ለአምባሳደሯ የተላከው ደብዳቤ ምን ይላል? ላኪውስ ማን ነው? ምላሹን ይዘናል። የአሜሪካ ሴኔት በኢትዮጵያ የትግራይ ክልል ጉዳይ ላይ በርካቶች ከህወሓት ቤት የወጣ የሚመስል ሲሉ የገለጹትን የውሳኔ ሀሳብ ማሳለፉ ታውቋል። ምክር ቤቱ ያሳለፈው ውሳኔ ሀሳብ ላይ ከጉዳዩ ጋር በተያያዘ 10 ነጥቦችን ዘርዝሯል። 10 ነጥቦች ምን እንደሆኑ እንዲሁም ሴኔቱ በውሳኔ ሀሳቡ ላይ የኢትዮጵያ መንግስት ይጠበቅበታል ያለውን 3 ነጥቦች ለይቶ ስለማስቀመጡም ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። ወደ ታዳሚያን ከላይ ሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ስለምትቆዩ እናመሰግናለን። ምርጫ ቦርድ የምርጫ 2013 ድምጽ መስጫ ቀን ሰኔ 14 እንዲካሄድ ወሰነ። ብሔራዊ ምርጫ ቦርድ የ6ኛው ሀገር አቀፍ ምርጫ ድምጽ የሚሰጥበት ቀን በሁለት ሳምንት ተራዝሞ ሰኔ 14 እንዲካሄድ መወሰኑን አሳውቋል። ቦርዱ ይህንን ያስታወቀው 6ኛው ሀገር አቀፍ ምርጫ የሚመለከት ዛሬ በሰጠው ጋዜጣዊ መግለጫ ላይ ነው። ብሔራዊ ምርጫ ቦርድ ምርጫውን ግንቦት 28 2013 ዓ.ም ለማካሄድ አቅዶ ነበር። ነገር ግን ቦርዱ የመራጮች ምዝገባና ሌሎችም ስራዎች በተያዘላቸው ቀን ባለመጠናቀቃቸው ምክንያት ምርጫው በተያዘለት ቀን እንደማይካሄድ ባለፈው ቅዳሜ ዕለት በሰጠው መግለጫ አስታውቆ ነበር። የአዲስ አበባና ድሬዳዋ ምርጫ ሰኔ 5 2013 ዓ.ም እንዲካሄድ በቦርዱ ተይዞ የነበረው እቅድም በአገር አቀፍ ደረጃ ከሚካሄደው ምርጫ ጋር በተመሳሳይ ቀን እንዲካሄድ መወሰኑ ይታወሳል። በምርጫው ለመወዳደር ከተመዘገቡት ውስጥ 47 የፖለቲካ ፓርቲዎች የመወዳደሪያ ምልክት ወስደው የምርጫ ቅስቀሳ በማካሄድ ላይ ይገኛሉ። የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በቅርቡ እንደሚጀመር የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በተለያዩ ወቅታዊ ጉዳዮች ላይ በዛሬው ዕለት ሳምንታዊ መግለጫ ሰጥተዋል። ከግድቡ ጋር በተያያዘ አምባሳደር ዲና ሙፍቲ በሰጡት መግለጫ ሁለተኛው ዙር የውሃ ሙሌት በቅርቡ ይጀመራል ብለዋል። ግድቡ ከፖለቲካ በላይ የሆነ የባንዲራ ፕሮጀክት መሆኑን የተናገሩት ቃል አቀባዩ የህዳሴ ግድብን የድርድር ሂደት ድጋፍና የግንባታ ደረጃ የተመለከተ ውይይት ከፖለቲካ ፓርቲዎች እንዲሁም ከሃይማኖት ተቋማት ተወካዮች ጋር ሲደረግ እንደነበር አስታውቋል። ቃል አቀባዩ አምባሳደር ዲና የግድቡ ግንባታ 80% መጠናቀቁን ያነሱ ሲሆን እስካሁን ለግድቡ ግንባታ 15 ቢሊዮን ብር በሀገር ውስጥና በውጭ ከሚኖሩ ኢትዮጵያን መዋጣቱንም አስታውቀዋል። የግብፅ ውጭ ጉዳይ ሚኒስትር ሳሚ ሽኩር የግድቡ ሁለተኛ ዙር ሙሌት በግብፅ ላይ ጉዳት እንደማያስከትል መናገራቸውን በተመለከተ በሰጡት አስተያየት ሳሚ ሽኩር ይህንን ያሉት እንደማይጎዳቸው ስለተረዱ ነው ብለዋል። አምባሳደር ዲና ከግድቡና ከሌሎች ወቅታዊ ጉዳዮች ጋር በተያያዘ ተገቢ ያልሆኑ ጫናዎች የተደረጉ መሆናቸውንም አምባሳደር ዲና አስታውቀዋል። ከጫናዎቹ መካከልም በግድቡ ዙሪያ ከስምምነት በፊት መሙላት አትችሉም፣ ምርጫውን አታካሂዱ የሚል የሴናተሮች ጫናዎች፣ የሰብአዊ መብት ጥሰት ክስና ህወሓትን በሚደግፉ ቡድኖች የሚደረጉ ጫናዎች እንደሚገኙበት አስታውቀዋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፊልትማን ከምርጫ ጋር በተያያዘ ምርጫ አታካሂዱ አንልም፣ የአሜሪካ መንግስትም ለዚህ አላከኝም ማለታቸውን አስታውሰዋል። ይሁንና ግን ከህወሓት ጋር ጭምር ተነጋገሩ የሚል ሀሳብ ማንሳታቸውን አምባሳደር ዲና ገልጸዋል። ከቀጣዩ ሀገራዊ ምርጫ ጋር በተያያዘ በሰጡት ማብራሪያ ደግሞ የተለያዩ የሀገር ውስጥና ዓለም አቀፍ ተቋማት ምርጫውን እንደሚታዘቡ ነው የገለጹትም። እስካሁን ባለው ሁኔታም 36 የውጭ ሀገራትና የሀገር ውስጥ መንግስታዊ ያልሆኑ ተቋማት ምርጫውን ለመታዘብ እየተዘጋጁ መሆኑን አስታውቀዋል። ሌሎች ታዛቢዎችም ሊኖሩ እንደሚችሉ አምባሳደር ዲና ሙፍቲ ይጠቁመዋል። ምርጫው በተያያዘለት ጊዜ እንደማይካሄድ መገለጹና ቦርዱ ምርጫውን ለማድረግ የሶስት ሳምንታት ተጨማሪ ጊዜ መጠየቁ ይታወሳል። ዘገባው የአላይን ነው።
የአማራ ምሁራን መማክርት ጉባኤ የአሜሪካ መንግስት መግለጫ ኢፍትሃዊና ሀገራዊ ሉዓላዊነትን የሚጥስ ነው ሲል በኢትዮጵያ አሜሪካ አምባሳደር ለሆኑት ጊታፓሲ በላከው ደብዳቤ አውግዟል። መግለጫው እየተደረገ ላለው ሰብአዊ ድጋፍና እየታየ ላለው የሰብአዊ መብት መቆርቆር አመስግኖ፣ ነገር ግን አሁናዊ የትግራይ ሁኔታን ግን በህወሓት የተሳሳተ መረጃ ላይ ተመርኩዞ ለመረዳት መሞከሩ ስህተት ነው ብሏል። ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ሰሞኑን የተሰጠው መግለጫ በሀገራት የውስጥ ጉዳይ ጣልቃ ያለመግባትና ሉዓላዊነትን ያለማሳጣት የተባበሩት መንግስታት መርህን የሚቃረንና ኢፍትሃዊ ነው ብሏል። የአማራ ክልል ልዩ ኃይል ከትግራይ ክልል እንዲወጣ በአሜሪካ መንግስት የተጠየቀበት ሁኔታ መሬት ላይ ያለውን ተጨባጭ ሁኔታ ያገናዘበ አለመሆኑንም በመግለጫው ተጠቅሷል። መማክርቱ በመግለጫው አሸባሪ ህወሓት በወልቃይት ጠገዴና ሰቲት ሁመራ አካባቢዎች ዘር ተኮር ጭፍጨፋ ሲያካሄድ እንደነበረም ጠቅሷል። ወልቃይት ጠገዴና ሰቲት ሁመራ ዳግም ወደ ትግራይ አስተዳደር ቢመለሱ ሁለተኛ የዘር ተኮር ጭፍጨፋ እንደሚደርስ በቅርቡ ጥናት ያደረገው የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራ ያመለክታል። ስለሆነም የአሜሪካ መንግስት ያወጣው መግለጫ በምስራቅ አፍሪካ ቀጠና መቋጫ አልባ ግጭትና ትልቅ የሆነ ሰብአዊ ቀውስ የሚያስከትል በመሆኑ አቋሙን በድጋሚ እንዲፈትሽ ጥሪ አቅርቧል ሲል ኢቲቪ ዘግቧል። የቤንሻንጉል ጉሙዝ ክልላዊ መንግስት ከታጣቂዎች ጋር ያደረገውን ስምምነት አስነዋሪ ተግባር ነው ሲል የቦሮ ዲሞክራሲያዊ ፓርቲ ኮነነ። ፓርቲው ስምምነቱን የሁለት ሽፍቶች ስምምነት ሲል ገልጾታል። ታጣቂው ቡድን ዜጎችን ሲያፈናቅልና ሲገደል ከመቆየቱም በላይ የስልጣን ተጋሪ ለማድረግ የሚደረገው ጥረት አስነዋሪ ከመሆኑን ባሻገር ሰላማዊ ዜጎች ወደ አመጽ ተግባር የሚመራ ነው ሲሉ የፓርቲው ህዝብ ግንኙነት ኃላፊ መብራት አለሙ ለአሃዱ ገልጸዋል። የክልሉ መንግስት ያደረገው ስምምነት ህዝብን የናቀ ያላከበረ ስለመሆኑም አመላካች ነው ብለውታል። ሊቀመንበሩ አያይዘውም መንግስት ስልጣን የሚያዘው በምርጫ ብቻ ነው ብሎ በሚገልጽበት ሰዓት በጎን ከሽፍታ ጋር መደራደሩ ደግሞ አፍራሽ እንቅስቃሴ በመሆኑ በጽኑ ያስወቅሰዋል ብለዋል። ፓርቲያቸውም ይህንን መሰረት የሌለውን የስምምነት ውሳኔ ለፖለቲካ ፓርቲዎች የጋራ ምክር ቤት እንደሚያቀርብም ጠቁመዋል። የክልሉ መንግስት ስምምነቱ የተካሄደው በታጣቂ ቡድኑ በኩል የሚነሱ ጥያቄዎችን በሰላማዊ መንገድ ለመፍታትና ዲሞክራሲያዊ በሆነ መንገድ መፍትሄ ለመስጠት የተሃድሶ ስልጠና እየወሰዱ ከሚገኙ አባላት ጋር ነው ማለቱ ይታወሳል። ይህ በእንዲህ እንዳለ የቤንሻንጉል ጉሙዝ ክልል መንግስት ከታጣቂዎች ጋር ለመተግበር የደረሰውን የሰላም ስምምነት ለአካባቢው ዘላቂ ሰላም ወሳኝ መሆኑን በዞኑ የተቋቋመው የተቀናጀ ግብረ ኃይል አስታውቋል። ከመንግስት የቀረበውን የሰላም ጥሪ ተቀብለው የተሃድሶ ስልጠና እየወሰዱ ያሉ ታጣቂዎች በተወካዮች አማካኝነት የሰላም ስምምነት ሰነድ መፈረማቸው ይታወሳል። በስምምነት ሰነዱ መሰረት ታጣቂዎች መተግበር ያለባቸውን ግዴታዎች የሚፈጽሙ ሲሆን ታጣቂዎቹ በክልሉ መንግስት ሊመለስልን ይገባል ያሏቸውን የፖለቲካ ተሳትፎና የኢኮኖሚ ተጠቃሚነትን ጥያቄዎች ምላሽ እንደሚያገኙም ተገልጿል። የመተከል ዞን የተቀናጀ ግብረ ኃይል ሰብሳቢ ሌተና ጀነራል አስራት ዴኔሮ የተደረሰው የሰላም ስምምነት ለአካባቢው ዘላቂ ሰላምና መረጋጋት ወሳኝ መሆኑን ገልጸዋል። የሰላም ስምምነቱ በልማት ኢኮኖሚና ፖለቲካ ሂደቶች የሁሉንም ተሳትፎ ያካተተ በመሆኑ ወሳኝና አስፈላጊ ስለመሆኑም አብራርተዋል። በመተከልና አካባቢው ሲንቀሳቀስ የነበረውን ታጣቂ ኃይል ሲመሩ ከነበሩት አመራሮች መካከል እስካሁን ከ98% በላይ የሰላም ጥሪውን ተቀብለው መግባታቸውን ሌተናል ጀነራል አስራት ገልጸዋል። ለታጣቂዎች እየተሰጠ ያለው የዙር የተሃድሶ ስልጠና እንዲቀጥል ዝግጅት እየተደረገ መሆኑንም ተናግረዋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን ታጣቂዎቹ የኢኮኖሚ ተጠቃሚነትና የፖለቲካ ውክልና ጥያቄዎች እንዳላቸው ገልጸዋል። በመሆኑም በተደረሰው ስምምነት መሰረት በወረዳ በዞንና በክልል ደረጃ የተነሳውን ጥያቄ ለመመለስ የሚያስችሉ አሰራሮች መኖራቸውንም ተናግረዋል። ወደ ሰላማዊ ህይወት የተመለሱ ታጣቂዎች በተለያዩ የስራ መስኮች ተደራጅተው እንዲሰሩ ከማመቻቸት በተጨማሪ በሲቪል ሰርቪስ መስሪያ ቤቶች ተቀጥረው እንዲሰሩ ሙያና ብቃት ያላቸውንም የመመደብ ስራ ይከናወናል ብለዋል። በክልሉ መንግስትና በታጣቂዎች መካከል የተደረሰው የሰላም ስምምነት ተፈጻሚ እንደሚሆን ገልጸው ይህንን ሰነድ ለማስፈረምና መሬት ላይ ለማውረድ ጊዜያዊ የማስተባበሪያ ጽህፈት ቤት አቋቁመናል ብለዋል። ስምምነቱ እቅድ ወጥቶ በጊዜ ሂደት ተፈጻሚ እንደሚሆንም አመልክተዋል። ግጭትና ጦርነት ከሞትና ውድመት በስተቀር ጥቅም እንደሌለው የገለጹት አቶ አሻዲል በየትኛውም አካባቢ የሚንቀሳቀሱ ታጣቂዎች የሰላምን መንገድ ብቻ ተከትለው አብረውም ቢሰሩ ልንቀበላቸው ዝግጁ ነን ሲሉ አረጋግጠዋል። የመተከል ዞን አስተዳዳሪ አቶ ጋሹ ዱጋዝ በዞኑ ለዜጎች ሞትና መፈናቀል እንዲሁም የንብረት ውድመት ምክንያት የነበረው ግጭት እንዲቋጭ የተደረሰውን የሰላም ስምምነት አይነተኛ መፍትሄ መሆኑን ጠቅሰዋል። በትጥቅ እንቅስቃሴ ውስጥ የነበሩ ኃይሎች ሲያነሷቸው የነበሩ የተጠቃሚነት መብቶችና ሁለንተናዊ የልማት ተሳትፎ በሂደት የሚመለሱበት አቅጣጫ መቀጠሉንም አንስተዋል። በአምራች ዘርፍ በእርሻና በማዕድን ዘርፎች የማደራጀት ተጠቃሚ እንዲሆኑም የማድረግ ስራ እንደሚከናወን አብራርተዋል ሲል ኢዜአ ዘግቧል።
የአሜሪካ ሴኔት በኢትዮጵያ ትግራይ ክልል ውስጥ ያለውን ሁኔታ በማስመልከት የውሳኔ ሐሳብ ማሳለፉ ተገለጸ። በትግራይ ክልል ባለው ግጭት ላይ የኢትዮጵያ መንግስት ህወሓትና ሌሎች የግጭቱ ተሳታፊ ግጭቱን እንዲያቆሙ፣ የሰብአዊ መብቶች እንዲከበሩ ያልተገደበ የሰብአዊ ድጋፍ አቅርቦት እንዲፈቀድ ጠይቋል። እንዲሁም ግጭቱን ተከትሎ ታማኝ የሆኑ የሰብአዊ መብት ጥሰቶች በገለልተኛ አካል እንዲመረመር ትብብር ያደርጉ ሲል ሴኔቱ የውሳኔ ሐሳብ አስተላልፏል። ይህንን የውሳኔ ሐሳብ ለሴኔቱ ያቀረቡት የሜሪላንድ ግዛት ዲሞክራቱ ሴናተር ቤንጃሚን ኤልካርዲን ናቸው። ሴናተሩ እስካሁን ቢያንስ የ13 ሴናተሮችን ድጋፍ በማግኘት ምክረ ሐሳቡ ለሴኔቱ የቀረበው እንደ አውሮፓውያን አቆጣጠር መጋቢት 9 2021 ነበር። ቀደም ሲል ቀርቦ በነበረው የውሳኔ ሐሳብ ላይ ማሻሻያዎች ተደርገዋል። ሴኔቱ በመግቢያው ላይ የኢትዮጵያና የአሜሪካ ወዳጅነት ዘመናትን የተሻገረ መሆኑን አትቷል። ኢትዮጵያ ከፍተኛ የህዝብ ቁጥር ያላት ሀገር መሆኗን አስታውሶ በፌዴራሉ መንግስትና በህወሓት መካከል ግጭቱ እንዴት እንደተጀመረ ያስረዳል። ከግጭቱ መከሰት በኋላ የፌዴራል መንግስት የውጭ አካላት የተደራደሩን ጥያቄ አልቀበልም ማለቱን አስታውሶ ግጭት ተከትሎ በሚሊዮን የሚቆጠሩ ዜጎች መፈናቀላቸውን፣ ብዙ መልክ ያላቸው የሰብአዊ መብት ጥሰቶች በበርካታ አካላት ሪፖርት ስለመደረጋቸውም በዝርዝር አትቷል። ምክር ቤቱ ያሳለፈው ውሳኔ ሐሳብ ላይ ከጉዳዩ ጋር በተያያዘ 10 ነጥቦችን ዘርዝሯል። በመጀመሪያ ሴኔቱ በትግራይ ክልል ግጭት በአስቸኳይ እንዲቆም ጠይቋል። በንጹሐን ዜጎች ላይ የሚደርስ ጥቃት በጽኑ ይወገዛልም ነው ያለው። በሴኔቱ የውሳኔ ሐሳብ ላይ የቀረበው ሶስተኛው ሐሳብ ደግሞ የኤርትራ ጦር በአስቸኳይ ከኢትዮጵያ እንዲወጣ ይጠይቃል። ጨምሮም በትግራይም ሆነ በየትኛውም የአገሪቱ ክፍል በኤርትራ ሰራዊትም ሆነ በየትኛውም አካል የተፈጸሙ ማናቸውም አይነት የሰብአዊ መብት ጥሰቶች፣ ግድያዎች፣ ዘረፋዎች፣ ያስገድዶ መድፈር ወንጀሎች በጽኑ ይወገዛሉ ብሏል። ሴኔቱ በኢትዮጵያ መንግስትና በህወሓት መካከል የፖለቲካ ውጥረት ወደ ወታደራዊ ግጭት መግባቱን ተቀባይነት የለውም ብሏል። በመላው ትግራይ የኤሌክትሪክ፣ የባንክ፣ የስልክና የኢንተርኔት አገልግሎት በአፋጣኝና ሙሉ በሙሉ መመለስ አለባቸው ነው ያለው። ሴኔቱ በውሳኔ ሐሳቡ ላይ የኢትዮጵያ መንግስት ይጠበቅበታል ያለውን 3 ነጥቦች ዘርዝሯል። እነዚህም የኢትዮጵያ መንግስት ለአሜሪካው የውጭ ጉዳይ ኃላፊ አንቶኒዮ ብሊንከንና ለዓለም የምግብ ፕሮግራም ቃል በገባው መሰረት የሰብአዊ እርዳታ አቅርቦትን ለማሻሻል ተጨባጭ እርምጃዎችን ይውሰድ ብሏል። የሰብአዊ መብት ጥሰት የፈጸሙትን ተጠያቂ ማድረግ ይኖርበታልም ነው ያለው። በቁጥጥር ስር የሚውሉ የህወሓት አባላትን በተመለከተም የኢትዮጵያና ዓለም አቀፍ ህጎች መከበር አለባቸው ብሏል። ሴኔቱም የኤርትራ ጦር በአስቸኳይና ሙሉ በሙሉ ከኢትዮጵያ እንዲወጣ የኢትዮጵያ መንግስት እንዲጠይቅ ሴኔቱ ጠይቋል። በፖለቲካ አመለካከታቸው የታሰሩ የፖለቲካ ፓርቲ አመራሮች፣ ደጋፊዎች፣ ማህበራዊ አንቂዎች እንዲሁም ሀሳብን በነጻነት የመግለጽ መብታቸውን ተጠቅመው የታሰሩ ጋዜጠኞች በብሔራቸው፣ በሚያራምዱት ርዕዮተ ዓለምና የፖለቲካ ወገንተኝነታቸው ሳይለዩ ከእስር እንዲለቀቁም ጠይቋል። በመላው አገሪቱ ተአማኒነት ያለውና ሁሉንም የህብረተሰብ ክፍል ያሳተፈ ብሔራዊ ውይይት እንዲካሄድም ጠይቋል። ሴኔቱ በተጨማሪም በግጭቱ ተሳታፊ የሆኑ አካላት በሙሉ ግጭት እንዲያቆሙ፣ ያሉ ልዩነቶችን ለመፍታት የፖለቲካ መፍትሄ እንዲሰጥ፣ በዓለም አቀፍ ህግጋቶች እንዲገዙ፣ በንጹሐን ዜጎች ላይ ተጨማሪ ጉዳት ሊያስከትሉ ከሚችሉ ተግባራት እንዲቆጠቡም ጠይቋል። ሴኔቱ በመጨረሻ ምክረ ሐሳቡ የአሜሪካ የውጭ ጉዳይ ሚኒስትር፣ የገንዘብ ሚኒስትር፣ የዩኤስአይዲ አስተዳዳሪ ከሌሎች የአሜሪካ የፌዴራል መስሪያ ቤቶች ጋር በመቀናጀት የኢትዮጵያ መንግስት የኤርትራ መንግስትና ህወሓት ጋር በመገናኘት ግጭት እንዲቆም፣ የኤርትራ ጦር እንዲወጣ፣ የሰብአዊ ቀውስ መፍትሄ እንዲሰጠው ጠይቋል። ሴኔቱ የአሜሪካ መንግስት ፌዴራል አካላት የዲፕሎማሲ የልማትና የህግ አማራጮችን በመጠቀም ተጨማሪ ብሔር ተኮር የሆኑ ግጭቶች እንዳይከሰቱና በኢትዮጵያ መድብለ ፓርቲ ዲሞክራሲያዊ ስርዓት እንዲያብብ ጠይቋል። ሴኔቱ በመጨረሻም የአሜሪካ መንግስት ከዓለም አቀፍ ሀገራት እና የተመድ የጸጥታው ምክር ቤትን ጨምሮ ዓለም አቀፍ ድርጅቶች ጋር የቅርብ ትስስር በመፍጠር በትግራይና በተቀረው የአገሪቷ ክፍል ለሚከሰቱ ግጭቶች መፍትሄ እንዲሰጡ አሳስቧል። የሴኔቱ የውሳኔ ሐሳብ የህግ ተፈጻሚነት የላቸውም። ምክር ሐሳቦች በአንድ ጉዳይ ላይ የሴኔቱ አባላት የጋራ አቋምን የሚያንጸባርቁም ናቸው። በትግራይ ክልል ወታደራዊ ግጭት ከተከሰተ በኋላ የአሜሪካ መንግስት አሁን ሴኔቱ ካሳለፈው የውሳኔ ሐሳብ ጋር ተመሳሳይ አቋም ሲያንጸባርቅ የቆየ ሲሆን ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋርም በተደጋጋሚ ሲወያይበት መቆየቱ ይታወሳል። በተጨማሪም አሜሪካ በአፍሪካ ቀንድ ያለውን ሁኔታ በቅርበት የሚከታተሉትን አንጋፋ ዲፕሎማት ሰይማ ባለፉት ሳምንታት በአካባቢው ጉብኝት አድርገዋል። ዘገባው የቢቢሲ ነው።